ጤና ይስጥልን። ከሰዓት ነጻ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናዎቹ ጋር ሙስጠፋ መሐመድ። ቀዳሚው ላደረግነው ዜና አለፍን። የእውነት ምህረትና ማካካሻ ኮሚሽን ማቋቋሚያ አዋጅና የሌሎች የሽግግር ፍትህ አላባዎች ፈጻሚ ተቋማት ማቋቋሚያ አዋጆች የማርቀቅ ስራ እየተሳለጠ መሆኑን የፍትህ ሚኒስቴር አስታወቀም። በተጨማሪም በሽግግር ፍትህ ማዕቀፍ የወንጀል ጉዳዮችን የሚያዩ ልዩ ችሎት ስልጣንና አሰራር የሚመሰረተው የሽግግር ፍትህ ልዩ ችሎት አዋጅ ዝግጅት በፌዴራል ጠቅላይ ፍርድ ቤት አስተባባሪነት እንደሚከናወን ተገልጿል። የህግ ማዕቀፎቹ ዝግጅት በጉዳዩ ላይ በቂ እውቀትና ልምድ ባላቸው ባለሙያዎች የሚካሄድ ሲሆን አጠቃላይ ሂደቱ በሁለት ወር ጊዜ ውስጥ እንደሚጠናቀቅ ተጠቁሟል። የህግ ማርቀቁ ስራ እንደተገባደደ ህዝቡና ባለድርሻ አካላት ዝርዝር አስተያየት የሚሰጡባቸው ሀገር አቀፍና ዓለም አቀፍ መድረኮች እንደሚዘጋጁም ተጠቅሷል። የህጎቹ በፍጥነት መውጣት በተለይም የተለያዩ የሽግግር ፍትህ ስልቶች በመጠቀም እውነት ለማውጣት እርቅ የሚወርድበትን አሰራር ለመዘርጋት የወንጀል ተጠያቂነትን ለማስፈን በቅድመ ሁኔታ ላይ የተመሰረተ ምህረት ተግባራዊ ለማድረግ የማካካሻና ተቋማዊ ማሻሻያ ስራ ለማከናወንና የተሟላ ፍትህ ለማስፈን ቁልፍ ሚና እንደሚጫወቱ ሚኒስቴሩ አስታውቋል። ሚኒስቴሩ ይህን ያለው የኢፌዴሪ የሽግግር ፍትህ ትግበራ ፍኖተ ካርታ ዝግጅት ተጠናቆ ወደ ስራ መግባቱን በገለጸበት ወቅት ነው። በአስገድዶ መድፈር ወንጀል ሕይወቷን ለተነጠቀችው ሕፃን ሄቨን ፍትህ እንጠይቃለን ሲል እናት ፓርቲ ገለጸም። በሕፃን ሄቨን ላይ የተፈጸመው ድርጊት ሀገራችን በአደገኛ የአኗኗር ምዕራፍ ውስጥ እንደምትገኝ ያሳያል ሲል ፓርቲው ገልጿል። በየቤቱ ፍትህ በማጣት የተቀመጡ እልፍ ሄቨኖች እንዳሉም ያረጋግጣል ብሏል። ባህል፣ ሃይማኖትና ሞራል ያነወራቸውን ድርጊቶች መፈጸማቸው የፍትህ አሰጣጡ ስርዓት ውድቀት ማሳያ ጭምር መሆናቸውን የፓርቲው መግለጫ ያመላክታል። በሕፃን ሄቨን ላይ የሆነውም ይሄው ነው ያለው ፓርቲው፣ ከዚህ አንጻር የፍትህ ተቋማት ጉዳዩን ለመሸፋፈን የሄዱበት ርቀትም እጅግ በጣም አሳፋሪ ሆኖ አግኝተነዋል ብሏል። ስለሆነም እንዲህ ያሉ እንደ ሀገር አንገት የሚያስደፉ በሴቶች ላይ የሚደርሱትን አስነዋሪ ወንጀሎች ለመከላከል ወላጆች ስለ ሴት ልጅ ክብር ለወንድ ልጆቻቸው እያስተማሩ የማሳደግ ግዴታ አለባቸው ብሎ እንደሚያምን ፓርቲው ለኢሳት የላከው መግለጫ ያመላክታል። የህግ ተቋማትን ፍትህን የመስጠት ተግባራቸውን በአግባቡ መወጣት ይኖርባቸዋል ሲልም ፓርቲው አመልክቷል። በሕፃን ሄቨን ላይ የተፈጸመው አሰቃቂ ድርጊት አደባባይ የመውጣት ዕድል ያላገኙ የታፈኑ እንዲሁም የአስገድዶ መድፈርና የሌላም ጥቃት ሰለባ የሆኑ ብዙ ሺህ ሕፃናት በሀገራችን እንደሚገኙ ማሳያ ነው ሲልም እናት ፓርቲ ገልጿል። በጥልቅ ሐዘን ውስጥ የሚገኙ የሕፃን ሄቨን ቤተሰቦችና በጥቃቱ ያዘኑ ኢትዮጵያውያን በሀገራቸው ተስፋ ያደርጉ ዘንድ ስለ እምቦቀቅለዋ ሕፃን ሄቨን ፍትህ እንጠይቃለን ሲልም እናት ፓርቲ ጥሪ አቅርቧል። በትምህርት ዘርፍ የሚስተዋሉ ተግዳሮቶችን በዘላቂነት ለመፍታት የሚያስችል ጥናት በቅርቡ ወደ ትግበራ እንደሚገባ የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ ተናገሩ። ሚኒስተሩ ይህን ያሉት በማዕከላዊ ኢትዮጵያ ክልል ትምህርት ቢሮ የሁለተኛ ዙር የትምህርት ለትውልድ ክልል አቀፍ የንቅናቄ መድረክ በትናንትናው ዕለት በወራቤ ከተማ በተካሄደበት ወቅት ነው። ትምህርት ሚኒስቴሩ መንግስት በዘርፉ ያለውን ስብራት ለመጠገን በልዩ ትኩረት እየሰራ ነው ብለዋል። ለተተኪው ትውልድ የተሻለና የበለጸገ ሀገር ለማስረከብ ተግቶ መስራት እንደሚገባ ሚኒስቴሩ አስገንዝበዋል። በትምህርቱ ዘርፍ ያሉትን ማነቆዎች በመፍታት ብቁ ሀገር ተረካቢ ዜጋ ለማፍራትም የትምህርት ለትውልድ ንቅናቄ ተግባራዊ እየተደረገ መሆኑን ጠቁመዋል። ዘርፉን ውጤታማ ለማድረግም ተግዳሮቶችን ጠንክሮ ማለፍ እንደሚገባ አስገንዝበዋል። የክልሉ ርዕሰ መስተዳደር አቶ እንዳሻው ጣሰው በበኩላቸው በሥነ ምግባር የታነጸ ብቁ ሀገር ተረካቢ ዜጋ ለማፍራት የትምህርቱን ዘርፍ ማጠናከር አስፈላጊ መሆኑን ማንሳታቸውን ኢዜአ ዘግቧል። በተለያየ ምክንያት ከትምህርት ቤት ወደ ኋላ የሚቀሩ ሕፃናትን ወደ ትምህርት ገበታቸው ለመመለስም የክልሉ መንግስት በትኩረት እንደሚሰራ መናገራቸውም ተዘግቧል።
ክልሉን እያስተዳደረ ባለው ፓርቲ ውስጥ መከፋፈል ቢፈጠርም የትግራይ የጸጥታ ኃይሎች ገለልተኛ ሆነው እንዲቀጥሉ ጥሪ ቀረበ። ይህ ጥሪ የቀረበው በነ ጌታቸው ረዳ የሚመራው ቡድን ለአንድ ቀን ያካሄደውን ህወሓትን ማዳን ያለውን ስብሰባ ካጠናቀቀ በኋላ ባወጣው የአቋም መግለጫ ነው። የህዝባዊ ወያኔ ሓርነት ትግራይ ህወሓት ምክትል ሊቀመንበርና የትግራይ ጊዜያዊ አስተዳደር ፕሬዚዳንት በሆኑት በአቶ ጌታቸው ረዳ የተጠራው የህወሓትን ማዳን ስብሰባ ሲጠናቀቅ ባለአስር ነጥብ የአቋም መግለጫ አውጥቷል። በአቋም መግለጫው በሊቀመንበሩ ሰብሳቢነት እየተካሄደ ያለው የህወሓት ጉባኤ ህጋዊ አይደለም፣ በጉባኤው የሚተላለፉ ውሳኔዎች ህጋዊ ተፈጻሚነት አይኖራቸውም የሚሉ ነጥቦች ተካተዋል። በተጨማሪም ምንም እንኳን ክልሉን እያስተዳደረ ባለው ፓርቲ ውስጥ መከፋፈል ቢኖርም የትግራይ ኃይሎች ግን ገለልተኛ እንዲሆኑ ጥሪ መቅረቡን የቢቢሲ ዘገባ ያሳያል። በዚህም የትግራይ የጸጥታ ኃይል አባላት በፓርቲያችን ውስጥ ያለውን የሐሳብ ልዩነት ወደ ጎን በመተው የህዝባችንን ደህንነትና ሰላም ለማረጋገጥ በገለልተኛነት እንድትቆዩ በማለት ለየትኛውም ወገን እንዳይወግኑ ጠይቋል። በህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የሚመራው ቡድን ከነ አቶ ጌታቸው ረዳ ፍላጎትና እውቅና ውጪ የፓርቲውን 14ኛውን ጉባኤ እያካሄደ ይገኛል። በአንጻሩ ትናንት እሁድ ነሐሴ 12 በፓርቲው ምክትል ሊቀመንበር አቶ ጌታቸው ረዳ የተጠራ ስብሰባ በመቀለ ከተማ በክልሉ ምክር ቤት አዳራሽ ተካሂዷል። በስብሰባው ላይ እነ ዶክተር ደብረጽዮን ገብረ ሚካኤል በጠሩት የህወሓት ጉባኤ ላይ ታግደዋል የተባሉትን 17 የማዕከላዊ ኮሚቴና የፓርቲው የቁጥጥር ኮሚሽን አባላትን ጨምሮ ከተለያዩ የክልሉ አካባቢዎች የተውጣጡ የፓርቲው አባላት መሳተፋቸው ተገልጿል። ለክልሉ ሰላምና ብልጽግና በትኩረት እንሰራለን ሲሉ የጋምቤላ ክልል ምክትል ርዕሰ መስተዳደር ዶክተር ጋትሎ አክሮን ተናገሩ። በትናንትናው ዕለት በጋምቤላ ከተማ 01 እና 03 ቀበሌዎች በተዘጋጀው የህዝብ ለህዝብ የግንኙነት መድረክ ላይ የተገኙት ዶክተር ጋትሏክ ግጭትንና መገፋፋትን በመተው ክልሉን በጋራ ማልማት እንደሚገባ ተናግረዋል። የክልሉ ርዕሰ መስተዳደር ወይዘሮ አለሚቱ ኦሙድ በበኩላቸው በምክክር ለችግሮች መፍትሄ በማበጀት ወጣቱን ተጠቃሚ ለማድረግ እንደሚሰራ አስገንዝበዋል። ርዕሰ መስተዳድሯ ሰላም ለዘላቂ ልማትና ለዜጎች ተጠቃሚነት የማይተካ ሚና እንዳለውም ገልጸዋል። በጋምቤላ ክልል አዲስ የተሾሙት ርዕሰ መስተዳድር ወይዘሮ አለሚቱ ኡሙድና ምክትል ርዕሰ መስተዳድር ዶክተር ጋትሎ አክሮን የህዝብ ለህዝብ የሰላም ግንኙነት ስራ በማከናወን ላይ ይገኛሉ። ወይዘሮ አለሚቱ ኡሙድ ከሚለያዩ ይልቅ ይበልጥ በሚያስተሳስሩ እሴቶች ላይ መስራት እንደሚገባ አጽንኦት ሰጥተዋል። ተሿሚዎቹ የእምነት ተቋማትና ሌሎች ባለድርሻ አካላት ለሰላም ግንባታ ያላቸውን ሚና አጠናክረው እንዲቀጥሉ መጠየቃቸውን የጋምቤላ ክልል መንግስት ፕሬስ ሴክሬታሪያት ቢሮ መረጃ ያመላክታል። በሰብል ምርቶች ላይ የገበያ ትስስር እየተፈጠረ መሆኑን ብሔራዊ የንግድ ተቋማትና ጸረ ወጥ ንግድና ገበያ ቁጥጥር ኮሚቴ አስታወቀም። ኮሚቴው በህገወጥ የንግድ እንቅስቃሴ ላይ የወሰደ ካለው እርምጃ ጎን ለጎን የአቅርቦት እጥረት እንዳይከሰት የገበያ ትስስር በመፍጠር የሰብል ምርቶች ወደ ከተሞች እንዲገቡ እያደረገ መሆኑን አስታውቋል። በዚህም የኦሮሚያ ክልል ከአዲስ አበባ ከተማ አስተዳደር ጋር የገበያ ትስስር በመፍጠር ጤፍ፣ ስንዴ፣ የስንዴ ዱቄት፣ ገብስና በቆሎ እንዲሁም ሽንኩርትና ቲማቲም ለአዲስ አበባ ገበያ እንዲቀርብ እየተደረገ መሆኑ ታውቋል። የንግድና ቀጠናዊ ትስስር ሚኒስቴር ዶክተር ካሳሁን ጎፌ እየተደረገ ያለው ክትትልና ቁጥጥር ተጠናክሮ እንዲቀጥልና ወቅቱ ክረምት ከመሆኑ ጋር ተያይዞ በሰብል ምርቶች ላይ እጥረት እንዳይፈጠር በሁሉም ክልሎች የተጀመረው የገበያ ትስስር ስራ በትኩረት እንዲሰራ አቅጣጫ ማስቀመጣቸውን የንግድና ቀጠናዊ ትስስር ሚኒስቴር መረጃ ያመላክታል። በቤንሻንጉል ጉሙዝ ክልል በአሶሳ ከተማ ባምባሲ፣ ቶንጎ፣ መንጌ፣ ሆምሻ፣ ጉምሩክና አካባቢዎቻቸው ከትናንት ጀምሮ የተቋረጠውን የኤሌክትሪክ ኃይል ዳግም ወደ አገልግሎት ለመመለስ ርብርብ እየተደረገ መሆኑ ተገልጿል። ከመንዴ ኃይል ማከፋፈያ ጣቢያ ወደ አሶሳ ከተማ በተዘረጋው ባለ 132 ኪሎ ቮልት የከፍተኛ የኃይል ማስተላለፊያ መስመር ላይ እያጋጠሙ ባሉ ተደጋጋሚ ብልሽቶች ምክንያት ኃይል መቋረጡ ተመልክቷል። በመሆኑም እየተከናወነ ያለው የጥገና ስራ እስከሚጠናቀቅ በተጠቀሱት አካባቢዎች የሚገኙ ደንበኞች በትዕግስት እንዲጠብቁ የኢትዮጵያ ኤሌክትሪክ ኃይል ጥሪ አቅርቧል።
ከውጭ አሜሪካን ለመምራት ፕሬዝዳንታዊ ዘመቻ እያደረጉ ያሉት ዶናልድ ትራምፕ ከተመረጡ ህጋዊ ፍቃድ የሌላቸውን ስደተኞች በጅምላ እንደሚያባረሩ ተናገሩ። ትራምፕ በዘመቻዎቻቸው ምን ያህል ስደተኞች እንደሚባረሩ የተለያዩ መልሶች ቢሰጡም በምክትል ፕሬዝዳንትነት አብረዋቸው በእጩነት የሚቀርቡት ጂዲ ቫንስ አንድ ቁጥር ጠቅሰዋል። በዚህም ከአንድ ሚሊዮን እንጀምር ሲሉ ከኤቢሲ ኒውስ ቴሌቪዥን ጋር ባደረጉት ቃለ ምልልስ ተናግረዋል። አክለውም ካማላ ሃሪስ ይህንን ልታሳካ አልቻለችም፣ ከአንድ ሚሊዮን ጀምረን መቀጠል እንችላለን ብለዋል። በትራምፕ የምርጫ ዘመቻ ላይ ጅምላ ማባረርን የሚያበረታቱ መፈክሮች ደምቀው ቢታዩባቸውም በመቶ ሺዎች የሚቆጠሩ ስደተኞችን ማባረር ቀላል እንዳልሆነና የህጋዊነት እንዲሁም የገንዘብ ተግዳሮት እንደሚያጋጥም ተንታኞች ያስረዳሉ። የኢሚግሬሽን ሰብአዊ መብት ተሟጋቾች በበኩላቸው ቤተሰቦችን በመነጣጠል ማህበረሰቦችን መበታተን፣ ማህበራዊ እሴቶችን የሚበጣጥስ ስደተኞችን የማባረር ተግባር በሰው ልጅ ላይ የሚያደርሰው ጉዳት ከፍተኛ እንደሚሆን እያስጠነቀቁ መሆኑን ቢቢሲ ዘግቧል። በትራምፕ አራት ዓመታት አስተዳደር ወቅት 1.5 ሚሊዮን የሚጠጉ ስደተኞች ከዩናይትድ ስቴትስ መባረራቸው አይዘነጋም። የባይደን አስተዳደርም እስከ ዘንድሮ ዓመት የካቲት ወር ድረስ ወደ 1.1 ሚሊዮን የሚጠጉ ስደተኞችን ማባረሩ ተገልጿል። ጀርመን ከ2025 ጀምሮ ለዩክሬን የምትሰጠውን ድጋፍ እንደምታቆም ገለጸች። ሶስተኛ ዓመቱ ላይ የሚገኘው የሩሲያ ዩክሬን ጦርነት እንደቀጠለ ሲሆን ጀርመንን ጨምሮ ምዕራባውያን ሀገራት ለዩክሬን ገንዘብና የተለያዩ ድጋፍ ያደርጋሉ። ዩክሬን ከሩሲያ የሚሰነዘርባትን ጥቃት ለመመከት ድጋፍ ከሚያደርጉላት ሀገራት መካከል ጀርመን ዋነኛዋ ስትሆን ከ2025 ጀምሮ ድጋፏን እንደምታቆም አስታውቃለች። ጀርመን ለዩክሬን የምትሰጠውን ድጋፍ የምታቆመው ሀገሪቱ ያለባት የብድር ጫና እየጨመረ በመምጣቱ ምክንያት እንደሆነ ሮይተርስ ዘግቧል። አሜሪካ ለዩክሬን ከፍተኛ ገንዘብና የጦር መሳሪያ ድጋፍ የሚያደርጉ ሀገራት መካከል ቀዳሚዋ ስትሆን ጀርመን በሁለተኛነት ላይ ተቀምጣለች። ጀርመን በተያዘው የፈረንጆቹ 2024 ዓመት ውስጥ ብቻ ለዩክሬን 8 ቢሊዮን ዩሮ ድጋፍ ማድረጓ በዘገባው ተጠቅሷል። ጀርመንን ጨምሮ በተለያዩ የአውሮፓ ሀገራት 300 ቢሊዮን ዩሮ የሩሲያ መንግስት ሀብት እንዳይንቀሳቀስ ያገዱ ሲሆን ይህ ገንዘብ ለዩክሬን መልሶ ልማት እንዲውል ጥረት በማድረግ ላይ ናቸው። ተመልካቾቻችን፣ የሰዓቱ ዜና ተጠናቋል። ከዜናዎቹ ጋር ሙስጠፋ መሐመድ አብራችሁ ቆይታ አደረጉ። ከቀሪ የኢሳት ነጻ የህዝብ ሚዲያ ዝግጅቶች ጋር መልካም ቆይታ ይኑላችሁ። We'll be right back.